ናቲ ሻይላ ነንሽ ወናሽ ኳራ ደረሰኝ ፐርፌክት ታይሚንግ ላይ መጣሽ ነው ዛሬ ሎም እንበትነዋለን የመጣሁት እንኳን ዛሬ እሱ ከኔ ጋር ነው ምን እየተፈጠረ ነው ማን ከማን ጋር ነው የሄደው ዛሬ እኔ እና እሱ አንድ ላይ ነን ማለት ነው አንቺ እና እሱ ትሩ ብቻችሁን ጥምቀት ዋው ዋው አብራሽ ብትል እኮ ደስ ይለኝ ነበር ስለማይቻል ዛሬ ከጀሞቹ ጋር ፈታብኝ እና እሷ ዛሬ አንድ ላይ ማሳለፍ ነው ፈልጋ እንደተባከውን ለሶስት አንድ ላይ ነው ሶስታችን አንድ ላይ እሺ አትሊስት ልብስን ተቀይራለህ ወይ ሻወር ተወስዳልክ አረ በስማ ምን ብር ያለኝ በእናት አሁን ነው እኮ ግን እየተጠቡት አንቺ ችግርሽ እኮ እሱ እቺ አጠቀየም እንዴ ለምን ፍረሽ ቀንም ሙሉ ነው ፏብለሽ የምትይው ማለት ፍረሽ ነው ሽምት ጂና ሻወር ወስደሽ ቺኩይ ልብኝ ታቀልሽ በእናትሽ መጣ ፍሬሽ ሆኜ መጥቻለሁ ይላላ ተወጅኛለሽ እውነቴን ነው ግን ምን ዋጋ አለው እኔ ደግሞ ትደብሪኛለሽ ትደብሪ ሲሉ ሰምተዋል መድረሻ ቢስ እውነቴን እኮ ነው ተወጅ አይ ተወጅኛለሽ ታዩ ያገናኝናል እኔ የምልሽ እንደ ወሬውን ትተሽ ለምስራት ታግዥኝ ወይ የምን ላግዝሽ ሽንኩርት መላጥ እጄና አረንጓዴ ያረጋዋል በጣም መስለቀሰኛል እዚህ ጋር አለርጂክ ስታነፍስ አይደለም በቃ አቃጣቢ ታነሽ እንዴ ሰው የበላበት እንዴ በጣም የምጠላው ስራ እና ታዲያ ወይ እንጀራ ተጋግሪ እሱ በጣም ያዞረኛል የማይሆን ነገር ነው እኔ ጧት አንዱ ነገር ይፈልገኛል ቆለ እሺ ነገር ሲፈልገኝ ይከተለኛል ዝም ብሎ በኋላ ዞር አልኩና አንዴ ነው አርጊ በቦክስ መጣውትና ዞር በያላዩ ወደ ስራ ሄድኩ እሺ ማታ 11 ሰዓት ተኩል ስለመለስ ይከረከራል ሰውዬው ዝም ብሎ ቆሞ ጀበናውን ሰበርኩ ዛሬ አሜን ከሰሉ ራሱ እንዳይቀጣጠል ከሰሉ ላይ እሳት ጨምር አሜን አሜን አሉት የምር አልሰሙም ማለት በነገራችን ላይ አቤል እኔ አንተን መናገር ፈልጌ አይደለም ግን ካለይ ሳይ 3 ቁጥር ይታየኛል ወራል ወንጓ ወጃ መነፋሪ ኤፍ ወለን ኦሚ አፉጂን ኤቭሪቲንግ ራይፋ ጓንታ ፎፍሚ ቤቢ ለሚ ሆልድ ዩ ዌል ጋሬጅ ማይ ባዲ ዩ ጋት ሚ ጎዊንግ ክሬዚ ተርሚኦን እሺ ግድ ሞርኒንግ ክላስ አይ ሴድ ግድ ሞርኒንግ ክላስ እናንተ ቡልሺቶች አዎ በጣም አሪፍ እንደዚህ ነው እንደዛ ነው ኢነርጂ ነው እንፈልገው ዊ ዳይ ቱጌዘር ዊ ብሎው ቱጌዘር ትርጉም ስለማይናገረው ስጦታው እግዚአብሔር ይመስገን ዛሬ በጣም ደስ ብሎኛል የደስታ ቀኔ ነው የደስታ ቀን ለምን በሉ እናንተ ቡልሺቶች አሁን ለምን ማለት ጥሩ ነው ከ50 ተማሪ 49 ተማሪ ወርቃችኋል እግዚአብሔር አክብርልኝ እግዚአብሔር ያክ አሜን በሉ አሜን ይላል አሜን ናቲ አቤኔዘር ተካው ደደብ አሜን ይላል ምን ይመስል ዝንጀብል እንደመስልክ ልጅ አሜን ደና ነገር መስሎ ይወድ ወድቃል እኮ ወድቃል ጋደም ሺት ደብል ሺት ቡልሺት ለማንኛውም ደስታ ቀይ ነው ተማሪ ሲወድቅ አስተማሪ የሚሰማው ደስታ እንዳይመስላችሁ ነጥ ነውላችሁ ደስታ እንዳይመስላችሁ I cannot believe my eyes. ትርጉም አንጀቴ ቅቤ ጠጣ። አዎ እኔ
ነገራችን ላይ ሴክሽን ኤም ሴክሽን ቢም ሴክሽን ሲም ሴክሽን ዲም ወድቃችኋል እንዳለ ማሲቭ ጄኖሳይድ ነው ተረፍረፋችኋል ሁላችሁም አዎ እንዳለ ወድቃችኋል አዎ ጥያቄ አለ መልስ አልፈልግም አዎ ጥያቄ ጠይቃለሁ መልስ አልፈልግም አዎ በተለይዛ ባክ ቤንቸርስ ተስፋ የላችሁም እናንተ ለማንኛውም ሁላችሁ እንደደምናችሁ ጭንቅላት የለ ይሄ ባዶ ነን ዜሮ ኢንፊኒቲ ኢሞርታል ጋዴም ሺት ለማንኛውም እግዚአብሔር አክብርልኝ ሁሌ ወደቁ ዩ ኖ አፕሪሼት እናደርጋለን ሳደርሶብኛል እስከሚቀጥለው ሳምንት ድረስ ማሳስተማይ ነበርኩኝ ቡም ሻካላካ አኩና መታታ እንዳትገፋት ምን እየተፈጠረ እንዳለ ታቃናለህ ልታስነግጠ ነው ሞክ ፕራንክ ነው I'm going to go to the house. I'm not going to be able to do it. ሰላም ደስ ይበል እንኳን አደረሰሽ ብያለሁ አባት እንኳን አብሮ አደረሰ እንዴ ነው ባሉ ዛሬ ማስነፈረን እኮ ጨቡሌ የሱ ጉድ መሻልቅና ምን አረገ ደሞ ትላንትና በጊዜ ሄዶ እኮ ነው ቤት ማዘርየው በጋ መጣልኝ ቱቱ ልጄ ምን አመደግ ምን አምብሎት እኮ ነው ከመረቁት በኋላ ኮኳላ አጀንዳ ሆነ ወጣና ስም ቁጥር ያዝልሽ አይልም አሳዘኑኝ እናትየው እጣ ነው ለጣም የሚገርም ነገር የኔ ወንድም ባንዲጁ ከመቶ በላይ መኪና እንደሚያቆም ታቃለ ሰውነቱን ቁመናው ምናውን ታቋለ ከመቶ በላይ መኪና ባንዲጁ ግትር አርጎ ያቆማል ባንዲጁ ግን ምንድነው እሱ ትራፊክ ሲውስጥ አባቲ ጠጋቢ ምናውን አልኩ አሲስተን ከዛ በኋላ ኩስትር ብላ ስታይ እንዴ የት ነው መታቂ ምን ነው አየሽ ምናምን ሰዓት እንዴ ገላን ኮንዶሚኒየም የጠፋው ንጻ አይደለ እንዴ አለች ተናደድኩ ጠጋ አልኩና ነቀልኩላት አባቲ ደሞ ጃ ነቀለ ብለ ሂድና ነቀል እሺ ቆንጆ ሰዎች ለምን ቢዚ እንደሆኑ ማወቅ ትፈልጋላችሁ? ይቅርታ እኔም ቢዚ ነኝ ልነግራችሁ አልችልም። አታጥናና ቁጭ ብለብላ እኔ እኮ ባንተ እድሜ ጠዋት ተነስቼ ነበር ከጅብ ጋር እየተጋፈው 280 ኪሎ ሜትር በእግሬ ተጉዤ የምማረው 280 ታዲያ ለ50 አልበላ በባዶ እግሬ በጠራራ ፀሐይ ማን ነው ለካ ጠዋት ነው ብቻ ሄድ ነበር አንዴ ደም ነው መሰለ ትምህርት ቤት ጠዋት እንደዚህ እየሄድኩኝ የሆነ ነገር እግሬን ተጠጥተኛል ምንድነው ብዬ ዝቅ ብዬ ሳይ ለካ የሆነች ነገር ቆርጣኝ እግሬ ተቆርጦ ወድቋል ምንም አልደነቀጥኩም ባልሰማ እግሬን እንዲያስኩት እየነጠርኩ ባንድ እግሬ ትምህርት ቤት ሄድኩ የትምህርት ፍቅር ሆኖ አየህ እኔ ለትምህርት ካለኝ ፍቅር የተነሳ ኃይለ ስላሴ ራሱ አስጠኝ ይሁን ብለው ነበር ትንሽ ፊዚክስ ከብላቸው ነበር እሳቸው ግን ለምን ናቹራል አልገቡም እሰይ ይበሉት አልኳቸው የዚህን ያልጎበዝ ከነበርክማ የሆነ ጥያቄ ነበር ልጠይቅ ጠይቀኝ 23 ሲባዛ 22 ስንት ነው አይ እኔ እኮ ባዮሎጂ ላይ ብዙም አይደለሁም ባይሆን አማርኛ ጠይቅ ዴሃቦስኪ አሬዋቲ አብታም በጠላ አሬዋቲ ድራኪል ሙ አሬዋቲ ሲሰማው ተላ አሬዋቲ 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 ዋይ ዋይ አሬዋቲ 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 ዋይ ዋይ No.
ነው ምላሴ ሰባት ጥፍ ነው አልቻች ምን ነው ተጫመኝ ካለ ካልሲ ነው ማረገው አልከ ወደ ነ ዞርሽ እንደና ታይታይልሽ ምን ነው እባብ ስታይልኛል ሽግርግር ምን አሳየሽ አንቺ እያልሽ ደሞ ጫማ ምናምት ያልሽ እንዴ አሁን እንደው ምን ነው በሰባ 10 ሰራተኛ ነው ያደኩታልሽ ባክ አድግ ያለው እንዳንተ መንገለ ነው ታይ ተመስ የደሃልሽ ምን ይመስላል አንቺ ጭራሽ ኤቢ ካሊድ እየጠራ ነው በርኛ እንኳንኳ ነው ልክፈትለት የትኛው ካሊድ ካሊድ ጂአር እ ቲክቶክ ላይ ሸለግለት እምንና መምሪያው ከነ ቆማል እኮ እሱ ቀሚሶቹን እንደብቃቸው ተረስ ኩሎቹንም እንዳረሳ ኩሎቹ ኡፍ ግባ በለው በቃ ዋጥ ፐርሰናሊ ዳባ በሸም መብላት በጣም ነው የምወደው በጣም ነው የሚጣፍጠው ኢትስ ሱፒሪየር እና the only right way ዳባ በሸም ለመብላት ዳቦ ሻይስ መነከር አለበት እንጂ ዳቦን የገመጣችሁ ሻዩን በላዩ ላይ የጠጣችሁ ዳቦ በሻይ ወደለ ለማለት በጣም ነው የሚከብደው በቃ አይሆንም ዳቦ ሻይስ መነከር አለበት ትክክለኛ የዳቦ በሻይ ኤክስፒሪየንስ ለማግኘት አሁን ደና ነህ አሁንና ሻይ ላፍላለ ደስ ይለኛል ግን ይቀርዲዬ ምን ነው ካንፈረን ያቃጠልብኛል ታስሽ እስ ወይ አትስመኝ ሳመኝ አይሆንም ለምን እንዴ በኋላ ደጋግም ይስስምሽ ካንፈርሽ ይጎዳል ሰላም ተስፋዬ ማስተዋል እያስተዋልሽ ማደር አጠፋ ሃናን ታሪክ ሳሮን ወዶላ ሩታ እጸይወት ብሩክታይት ሳሮን ግቢያ ከፊ ባልሽ ሶስት ያጠፋን አንቺ ስድስት አጥፊ ባልሽ ከቤት ወጥቶ ሁለት ቀን ካደረ ብዙ ሳታወሪ አንቺ ደሞ ወጠሽ አራት ቀን ደሪ አባዩ ቺክቺኩ ምንድነው አባዩ ቺክቺኩ ምንድነው አባኑ ቺክቺኩ ምንድነው አበባዩ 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 ቺክቺኩ ምንድነው